ለሀገር የትኛውም ነገር ቢሰጥ የትኛውም ነገር ቢከፈል የትኛውም ነገር ቢወራ በቂ አይደለም። አንድ ሁለት ጊዜ ባዶ ሲዲዎች ተልከውልኛል። እስካሁንም ድረስ ማሽም ማህሙድ ጋር ማይቀጣጠር ማይገናኝ ሰው የለም። አንዳንዴ ጥሩን ነገር አትወስድም፣ ሁሉንም ነገር ደግሞ አትተውም። በተቻለ መጠን ወደ ራሴ ድምጽ ለማምጣት ሞክራለሁ። ሰላም ጤና ይስጥልኝ። አንዱፓ ተሾመ ባላለሁኝ ድምጻዊ ነኝ። አዲስ ማን ነው የተሰኘ አልበም ይዘንላችሁ ቀርበናል። የዚህ ሳምንት የመሰንበቻ እንግዳ ነኝ። ስትፈክሽ ካውነ ፔትሮስ ከፍ ብዬ አራዳ ጊዮርጊስ ሐሳብሽ ሐሳቤ ቃልሽም ቃሌ ነው። ታዲያ ለኔ እንዳንቺ የሚሆን ሰው ማን ነው? ቢጨላልም ቢሆንም ደመና እንዳትቀሪ በቸርቸር ጎዳና አንዱፓ እንግዲህ ስለሆንክ በጣም አመሰግናለሁ። ስለኔም ከልብ አመሰግናለሁ። እንኳን ደስ አለህ። ምን አይነት ስሜት አለህ? እንግዲህ ሁሉም ነገር የተለፈበት ነገር አልቆ ፍሬ አፍርቶ ስታይ የማያስደስት ነገር የለም። እዚህ ሙያ ውስጥ ደግሞ አልበም መስራት በጣም ከባድና አስቸጋሪ ነገሮች ይገጥመዋል። በመሃል እነዛን ሁሉ ተቋቁመን ዛሬ ላይ ደርሰናል። ስሜቱ በጣም እጅግ ለኔ ከምገልጸው በላይ ነው። እንደሰማሁት ሁለት አልበም ነበር የጀመርከው። አንደኛው ፈርሶ ነው ይሄ አሁን ማን ነው የወጣው? እና ለምን ፈረሰ? ምን ነበር የተፈጠረው? የመጀመሪያው አልበም ኦልሞስት ወደ 6 አመት አካባቢ የወሰደ አልበም ነበረ። አቀናባሪው ኤፍሬም ብርቅና ይባላል። ማስተሪንጉን ደግሞ ኪሮቤል ተስፋዬ ሰርቶት ነበርና የዛሬ 2 አመት አካባቢ ነበር ለናወጣው አስበን የነበረውና በመሃል እዚህ ሀገር በመጣውበት አጋጣሚ ሙሉ ትራኮች ጨርሰናል። እንግዲህ ማስተር አድርገናል። ነገር ግን ያው እዚህና እዛ ያልኩ ሰራ ስለነበረ ሙሉ ስራው እጄ ሊገባ አልቻለም። በአቀናባሪው ችግር ምክንያት ማለት ነው። እና አንድ ሁለት ጊዜ ባዶ ሲዲዎች ተልከውልኛል። ኦልሬዲ ያለቀ ነው ተብዬ ማለት ነው። በጣም ብዙ መከራዎች ነበሩበት የመጀመሪያው አልበም። ዘፈኖቹ ላይ ሳይሆን ችግሩ ያው በመሀል አብሮኝ ይሰራ ከነበረ ሰው ጋር ነው። እና በጊዜው ላወጣ ባሰብኩበት ወቅት ሙሉ ስራዎቹ እጄ ላይ መድረስ ስላልቻሉ በዛ መሀል ነው ይህንን ሁለተኛ አልበም እንድጀምር አስገዳጅ ሁኔታ የተፈጠረው። ማን ነው ከሌሎች ሙዚቃዎች ለምን ተመርጦ የአልበም ስም ሆነ ቻለ? ያው እንግዲህ ማን ነው ለአልበሙ መጠሪያ ስናደርግ ብዙ ርዕሶች ሊሆኑ የሚችሉ አግኝተን ነበረ። ነገር ግን ማን ነውን ስንመርጥ እኔ ለዚህ ኢንዱስትሪ ያው ገና የመጀመሪያ አልበሜን የማቀርብ ድምጻዊ እንደመሆኑ ይመጣል። ራሱ አንዱፓ ማን ነው ብሎ የሚጠይቅ ሰው ይኖራል፣ እሱን ጥያቄ ይመልሳል ብዬ አስባለሁ። ሁለት ደግሞ ከትራኮች ውስጥ በጣም መወደውና በጣም ጥሩም የተጫወትኩት ግጥምና ዜማ ነው ብዬ ስለማስብ ሰውም በቀላሉ እንደ አንድ በቀላሉ እንዲይዘው ታስቦ ነው ያረሰ የተሰጠ። የዚህ ዓለም ስሌት ምንሽ ብልጭልጩ ፍቅረሽ እውነት ነው በእኔ ለወዳጁ ሐሳብሽ ሐሳቤ ቃልሽም ቃሌ ነው። ታዲያ ለእኔ እንዳንቺ የሚሆን ሰው ማን ነው? አንዱፓ ማን ነው የሚለውን ስንጠቅስ አንደኛው ማን ነው ብለን ከጠየቅም በኋላ ለራሳችን ምላሽ ስንሰጥ ማህሙድ ጋር ጠብቂኝ
የመጀመሪያ ነጠላ ሙዚቃ በጣም ተወዳጅ ነው። እንዴት ነበር የተሰራው? ማህሙድ ጋር ጠብቂኝ። ብዙ ሰው መቼም በቀጥታም በተዘዋዋሪ ማህሙድ ጋር ቀጠሮ ያለያዘ የአዲስ አበባ ነዋሪ ያለ አይመስለኝም። መሀል ፒያሳ ላይ እና በምን መነሱ ነበር የሰራችሁት? ኦልሞስት ወደ 6-7 ዓመት ሆኖ ዘፈኑ ከተለቀቀ እና እዚህ ሆኜ ነው ከመውጣት በፊት ነው የተሰራው። እንግዲህ እኔ ትውልዴና እድገቴ ቅርብ ሰው መዘጋጃ አካባቢ ነው እና እንግዲህ ማህሙድ ጋር ማህሙድ ሙዚቃ ቤትን እንዳልከው በጣም በእኛ እድሜ ብቻ ሳይሆን ከእኛ እድሜ በፊት ከዛም የቀደሙ ሰዎች የራሳቸውን ትዝታ አስቀምጠው ያለፉበት ስፍራ ነው እና ይህንን እንደ ሀሳብ ዝም ብዬ ከሆነ ሰው ተማከርኩኝና እንዲህ አይነት ሀሳብ አስቤያለሁ እና ይህንን ነገር በሙዚቃ ልሰራው ፈልጌያለሁ ስል ትንሽ እንደ ቀልድም ያዩት ሰዎች ነበር። በምልክት ምናልባት ብትቀድሚ እመጣለሁ ማህሙድ ጋር ግን እኔ ያ ሚሞሪ አልጠፋም። እኔ እዛ ውስጥ ሙዚቃ ቤቱ እርግጥ ተዘግቶ ነበር እዛ ጊዜ፣ ግን ሙዚቃ ቤቱ ይዘጋ እንጂ ትዝታው አይጠፋም። እስካሁንም ድረስ መቼም ማህሙድ ጋር የማይቀጣጠር የማይገናኝ ሰው የለም እና እኔ ላሳለፍኩት ትዝታ ይሆን ዘንድ ያው ሰራሁት። እንዳልኩ ነው ፒያሳ ሰው ሲቀጣጠር ቀድሞ ሊመጣለት የሚችለው የቀጠሮ ቦታ ማህሙድ ጋር ነው እና ያ ነው እንደ መነሻ የሆነ ቤተሰብ ድጋፍ ነበረ ሙዚቃ ስትጀምር? ይሁንታ ሰጥተውሃል? እንደ ማንኛውም እንግዲህ ድምፃዊ ያው ያን ያህል እንዲጫና የደረሰብኝ ሰው አልነበርኩም። በቤተሰብ ደረጃ ጥሩ ሰፖርት ነበረኝ። ያው በሀሳብ እኔ የተሻለ ደረጃ እንድደርስ በአይዲያዎች በተለያዩ ነገሮች ይደግፉኝ ነበር እና ያን ያህል እንደዚህ ሙዚቃ አትስራ፣ ወደ ሙዚቃ አትግባ የሚል ነገር አልገጠመኝም። ግን ያው እንዳገኘሁት ሰፖርት ግን ምናልባት መስራት የሚገባኝን ያህል ነገር አልሰራሁም ብዬ አስባለሁ። አይኔን እንኳን አይቶ ልቤ ሲመኝ ሰው አየኝም ብሎ አልታዘበ መቼ ለራስ ሲሉት ልቤ አደላ ቆንጆን ማድሮስ ማን ይጠላል? ማን ነው አዲሱ አልበም ነውና በዋናነት ያገናኘን? ወደ 14 የሚጠጉ ትራኮች ወይም ደግሞ ሙዚቃዎች ተካተውበታል። በሙዚቃ ላይ እዚህ አዲሱ አልበም ላይ የፍቅር ዜማዎች ማለት ጾታዊ ፍቅርን መሰረት አድርገው የተዜሙቱ በዛ ብለው ተካተዋል። ያንተ ከሌሎቹ ምን ጨምረዋል? እንግዲህ ያው አንድ ግጥምና ዜማ ሙዚቃ ሆኖ እንዲወጣ ሀሳብ ያስፈልጋል፣ አይዲያ ያስፈልጋል። ከዛ መሀል ደግሞ አንደኛው ፍቅር ነው። ፍቅር ግን አይዲያ ብቻ አይደለም፣ ሀሳብ ብቻ አይደለም። የሰው ልጅ ከፍቅር ተነጥሎ መኖር የሚችልበት ሁኔታ የለም። ስለዚህ ፍቅርን በየትኛው መንገድ ብትገልጸው ምናልባት ጥግ የለውም ብዬ ነው የማምነው እኔ። ስለዚህ እኔ በገባኝ መጠን እኔ ባመንኩበት መጠን ነው ልገልጸው የሞከርኩት። ፍቅርን በእኔ ልክ በተሰፋው ልክ ሌላው ላይ ሰማው ይችላል እና ምናልባት የእኔን ስሜት ሼር የሚያደርጉ ሰዎች ሊኖሩ ይችላል። ሞልቶ ከበዛው ሀገሩ ከቆንጆ መሃል ላንቺ ያለኝ ስሜት መጠኑ በማልገልጸው ቃል ድፍረቱን አቶ ባይነግርሽ ሰንፎ መላሴ የፍቅርሽ ግላስ ይሰማኝ። ለመጀመሪያ ጊዜ ሁለተኛውን አልበም ለመጀመር ሳስብ ያገኘሁት የመጀመሪያ ግጥምና ዜማ ይህን ዘፈን ነው። ደራሲው ድምፃዊ ዳን አድማሱ ነው። ጎበዝ የሆነ ሰው ነው እና በስልክ ነው የሰማሁት። ሳምፕል ተቀርጾ በቃ ወደድኩት እና ሀሳቦቹም አይዲያዎቹም ቀድመው አልቀው ተዘጋጅተው የተቀመጡ ስራዎች ናቸው። እንደው የተወሰኑ ነገሮች ነው የጨመር ነው እና እንግዲህ በአለም እንግዲህ አንድን በጣም እንግዲህ ልትወደስ ልትወደድ የሚገባትን መልካም ሴት በደንብ በጥሩ ቃላት የገለጸ ስራ ነው ብዬ ነው የማምነው። ባለም ሁሉ ካለው አብልጭን የምወደው እንዳንቺ ለሚስማ ነው። ሳዲያ ሁሉን ቢያውቀው ቢረዳኝ ውስጥሽ ነው እንዳፌለ አዘፋፈንህን ሳደምጥ ቴዲ አፍሮ እና ደግሞ ጎሳይን ጭምር አገኛለሁ እና በሁለቱ መሀል የወጣ ድምፃዊ አድርጌ ወስጃለሁ። እንግዲህ አንተ ታረመኛለህ።
ነገር ግን ሙዚቃ ስትጀምር እነዚህ ድምጻውያን የራሳቸው ሚና ካላቸው እንደው ባቅደስ ይለኛል። ተሳስቼ ይሆን? አልተሳሳትኩም። ይሄ ብዙዎች ምናልባት ይሄን አልበም ከዚህም በፊት ያደመጡ ሰዎች ይሰጡኝ የነበረው ሐሳብና አስተያየት ነበርና እንግዲህ ያ የሆነበት ምክንያት ያው በጣም ለረጅም ዓመት እንግዲህ ይሄንን አልበም እስከማጠናቀቅበት ጊዜ ድረስ በተለያዩ ክለቦች ላይ ስሰራ ስጫውት የነበረው እነዚህን የሁለቱን ታላላቅ አርቲስቶች ድምጻውያን ስራ ነበርና ያ ተጽዕኖ በትክክል አለ። ምናልባት ባንዴ ወደ ራሴ ከለር ለማምጣት ሞክር ያለው ግን አሁን አንዳንዴ ጥሩን ነገር ሁሉንም ነገር አትወስድም ሁሉንም ነገር ደግሞ አትተውም። ስለዚህ ምናልባት የመሰለኝን ነገር ጥሩ ነገሮቻቸውን ፒክ ለማድረግ ሞክር ያለው ያ ማለት እነሱን ለመምሰል ሞክር ያለው ይያልኩ አይደለም። እውነት ለመናገር አንዳንድ ጊዜ ነገሮች ያው እኛ ሙያ ውስጥ ጆሮ እስክትሰጠው ድረስ ነው አንድ ነገር ልክ ነው ልክ አይደለም የሚለውን ነገር ውሳኔ ላይ ብትደርስ። በተቻለ መጠን ወደ ራሴ ድምጽ ለማምጣት ሞክር ያለሁ እንዳልኩህ ነው። እዚህ ሙያ ውስጥ ያሉ ሰዎች ሁሉም የየራሳቸው ከለር አለ። ያ ደግሞ በጣም ማምንበትም እውነት በቻልኩት መጠን ወደ ራሴ ከለር ለማምጣት ሞክር ያለሁ። ነገር ግን እንደ ተጽዕኖ ደግሞ እንግዲህ ኦልሞስት 15 አመት ቀላል እድሜ አይደለምና በዚህ ጊዜ ውስጥ ሁሉ ያለ ልምምድ አለ ባንዴ ሊጠፋ ማይችል ግን በትክክል ወደፊት ምናልባት ሙሉ በሙሉ ሊቀረፍ ይችላል ብዬ አስባለሁ። ሙዚቃውን ያው ለኢትዮጵያ ነው የምትሰራው። በእርግጥ ሙዚቃ ዓለም ቋንቋ ስለሆነ ሁሉም ጆሮ ሊሰጠው ይችላል። ታሳቢ የምታደርገው ኢትዮጵያን አድማጭ ነው። ኢትዮጵያ ውስጥ ደግሞ ብዙ አይነት የሙዚቃ ስልቶች አሉ። አንዳንድ ልክ ስናደምጠው የእኛን ቀለም እናገኝባቸው ዜማዎች አሉ። ምን ያህል ልብ ክፍት ነው ለእንዲህ አይነት ነገሮች? ያስፈልጉናል አይደለ? በቅኝቶቻችን ውስጥ ያሉ አዘፋፈኖች እና ስለሱ እናውራስቲ። የራስን ቀለም የመሰለ ነገር ምንም የለም እንዳልኩ ነው። ይሄ የኛ አሁን የሙዚቃ ኢንዱስትሪ ታሳቢ ተደርጎ የሚሰራው በትክክል የኛን ማህበረሰብ ብቻ ይሆናል ይመጥናል ብለን ያሰብነውን ነገር ነው የምንሰራው። ያ ደግሞ ያው ካስተዳደጋችንም ከሁኔታዎችም አንግል ስናስበው ትክክል ነው። አገራዊ የሆኑ ቀለሞች እንዲኖሩኝ በተቻለ መጠን እዚህ ያለውም ላይ ሞክረናል። ያው ትንሽ ዘመነኞቹንም ለመቀላቀል የተወሰነ ጥረት እንዳደረግነው ሁሉ ማለት ነው። ግን እንዳልኩ ነው ታሳቢ አድርገህ የምትሰራው የኛ ነው ማህበረሰብ ስለሆነ ከሌሎቹ ከዚህ በፊት ከተሰሩ አልበሞች ርቀህ አዲስ ነገር ፈጥረህ ልትሰራ የምትችለው ነገር የለም። ስለዚህ በቻልኩት መጠን ያው ጥሩ ነገር እንዲሆን ቲፒካል የሆነው ባህል ማሳየት እንኳን ባልችል ግን በተወሰነ መልኩ ነካ ነካ አድርገን ለማለፍ የሞከርንበት ሂደት ነው ያለው። ደርባ አባይም እንግዲህ ወደ ቀደሙ ሐሳብ ለመልሰ ነው ዜማዎችን መምረጥ ስንጀምር ከአየዋቸው 3 ቀድሞ ከተሰጡኝ 3 ዜማ ግጥሞች ውስጥ አንዱ ደግሞ ይሄ ደርባ አባይ ከአንዳንድ ነው ውስጤ የተቀበለው። አዎ ሐሳቡ ራሱ የግጥሙ ሐሳብ ባንድ ዘፋኝ ባንድ ድምጻይ ብቻ ነበር ተሰርቶ የነበረው። በሂደት ስራው እየተሰራ ግን ካቤል ጋር ተመካከረን ማለት ነው። እና ይሄ በቀለ የገባበት ቦታ ዝም ብሎ ውስጤን ይገፋኛል። በቃ እንዲህ አይነት ድምፅ ያለው ሰው ቢኖር ወይ ቢጫውተው እኔ ከሰራሁት በላይ የተሻለ ትንሽ ዘፈኑን የራሱን የሆነ ግሬስ ይሰጠዋል ብዬ አመንኩበት እና ነገርኩት ለአቤል። ይሁን ብለህ ነው እስኪ እንመካከርበት አለ። ትንሽ አሰበበት። የመጀመሪያ ጊዜ ብዙም አላመነበትም ነበር ግን ያው በሂደት ግዴ ለምን ሞክረዋል በቄንም ጠራ ነው። እንደሰማሁ እንግዲህ በጣም ግሩም አድርጎ የራሱ የሆነ የተለየ ነገር እንዲሰጠው ካደረጉት መካከል አንዱ ደርባ አባይ ላይ
በቀለ ነውና ድምጻዊ በቀለን በዚሁ አጋጣሚ እንደው ላመስግን። ስካና ለቴክኖሎጂ ሆነና ምለሃንተ አሜሪካን የምትኖረው ሙያተኞቹ እንዳለ ዜናቸው አሁን ቀላል ነው ድምጽ ተላልኮም ለመስራት በተብዛ ነው ትዳርፍ እንግዲህ እና ግን በጣም አስቸጋሪው ነገር ምን ነበር? ስለ ሂደቱ ካወራን በጣም ብዙ ምናነሳቸው ሐሳቦች ይኖራሉ። ግን ምናልባት እነዚህ 14 ዘፈኖች 50 60 ደቂቃ ይሆናል የሚወስዱት ሲወጡ። ነገር ግን በዛ 50 60 ደቂቃ ውስጥ ግን በጣም ቆጥረህም ማትጨርሳቸው ፈተናዎች፣ ቆጥረህም ማትጨርሳቸው ችግሮች፣ ቆጥረህም ማትጨርሳቸው ቻሌንጆች ግን ብዙ ቀናቶች ብዙ አመታቶች ታሳልፋለህ። ስለዚህ ያንዳንዱን ሂደት ለመግለጽ ከባድ። ነገር ግን አሁን ትልቁ ቻሌንጅ እንደ ዋናው እና ብለን ካሰብን ለምሳሌ እኔና አልበም ልሰራ ከዛ ሀገር ስመጣ ወስኜ ነው የመጣሁት። በዚህ ያህል ጊዜ ይሄንን ግጥምና ዜማ ሰበስባለሁ፣ በዚህ ያህል ቀን እሄዳለሁ፣ እዛ በዛን ጊዜ ጨርሼ መመለስ አለብኝ ብዬ ነው ወስኜ የነበረውና ስናደርግ የነበረው ምንድነው ድምጽ ረፍት ይፈልጋል። አንድ ስቱዲዮ ዛሬ አድረህ ከሆነ ምናልባት እዛ ስቱዲዮ ደግሞ ለመግባት ወይ 15 ቀን ወይ ሳምንት እንደዛ ጊዜ ይፈልጋልና ሳደርግ የነበረው እንዳልኩ 3 ስቱዲዮ ስፔሻሊ ሁለቱ ሚኪና አቤልጋ። ዛሬ ሚኪጋ ከሆንኩኝ ነጋ አቤልጋ ከሆንኩ ዛሬ ሚኪጋ ነኝና ለሳምንት 5 ቀን 6 ቀን አካባቢ ካለ እረፍት ነበር መሰራይ ነበር ለአራት ወር ተኩል ያህል ማለት ነው። ከፉንዳይ ሰማ አንቺ መሬትማ ያቲስ ተስፋዘሃይ ለኩሰናል ፋና ላንቺ ብዝእና የምነቴ ማሰሪያው ያንገት ማተብ ክሬ ነሽ ኢትዮጵያ ክብሬ። አንድ ሙዚቃ ላይ ያጣነ ያለነው ነገር መቅረት ግን የሌለበት ብዬ ማሰበው ስለ ሀገር ማዜም ነው። እንደውም በደርግ ጊዜ ግዴታ ነበር አንድ የሀገር ሙዚቃ ያስፈልጋል ይባላል እና አብዛኛው ሙዚቀኛ በዛ መንገድ አልፎ እያንዳንዱ አልበም ላይ ታገኛለህ የሀገር ሙዚቃ። እማምዬ ሙዚቃ ብታነሳልኝ ደስ ይለኛል። በምን መነሻ ሰራኸው? ምንም እንዳልሰራው ይገባኛል። ወደፊት ግን እግዚአብሔር እድሜና ጤና እስከሰጠኝ ድረስ በዚህ ሙያ ውስጥ እስካለው ድረስ ግን ብዙ ነገር መስራት እፈልጋለሁ። ስለዚህ እኔ ሀገሬን ሳስብ ብዙ ነገር ነው የሚሰማኝ። እንዳልኩ ነው ለሀገር የትኛውም ነገር ቢሰጥ፣ የትኛውም ነገር ቢከፈል፣ የትኛውም ነገር ቢወራ በቂ አይደለም። ሀገር በብዙ መስዋዕትነት በብዙ መከራ ታልፎ ነው ሀገር ራሱ ሀገር እንዲሆን የሚሆነው። ሀገር በእናት የተመሰለችበት እኮ ምክንያት ቀላል አይደለም። ስለዚህ ያንን ምክንያት ደግሞ ያው እንደ አንድ ሀሳብ በቻል ነው አቅም ሊመጣ ስለምናስበው ሰላም ልናገኝ ስለምንፈልገው መልካም ነገር ታስቦ እንግዲህ ያው ሰርተነዋል። ማማይንም በጣም ብዙ ሰዎች የወደዱት ሙዚቃ ነው። ከቃላቴ ላንተ ነውና ፍቅራችን ያለፈ ከንፈር አንድነት ብቻ ነው ሌላ ሀገር የለንም የትፋችን አፈር። ሀገር ሲባል ያለው ነገር ሁሉ ጠፍቶ ባዶ እጅህን አንተና አንተ ብቻ ሆናችሁ እንኳን ብትኖሩበት በሰላም በደስታ በጤና የምታገኘውን ሰላም የትም ልታገኝ አትችልም አገር ላይ እንደምታገኝ። ማንነቱን ክዶ ስምሽን የጠላ አጉል ድካም እንጂ መቼም ትል ወይ ሞላ አለሽ ከፊት ዘመን መንገዱ የቀና ጥንትም ቃል ኪዳንሽ የጸና ነው። አልበም ከወጣ በኋላ ዝም የምትልበት ወቅት ላይ አይደለም የምንገኘው። በደንብ ደግሞ ሌላ ፈተና አለ፣ መሮጥ አለብህ፣ ማስተዋወቅ አለብህ። ምንድን ነው ከዚህ በኋላ የምታስበው? የምናስበው ነገር ብዙ ነው። እንዳልከው ነው የመጀመሪያውን ምዕራፍ ጨርሰናል። ይሄ ሁለተኛው ምዕራፍ ነው። እንግዲህ ያው ከምዕራፍ ወደ ምዕራፍ ስትሻገር እያንዳንዱ ስራ የራሱን የሆነ ቻሌንጅ ይዘው ነው የሚመጣው እና ምናልባት ይሄ አልበም ሰው ጋር እንዲደርስ በቻል ነው መጠን እየሮጥን ነው እየለፋን ነው ያለ ነው። ምናልባት በዚህ አጋጣሚ ላስተላለፍ የምፈልገው መልእክት ምንድን ነው
ጥሩ ስራ ሰርተናል። በየትኛውም ሁኔታ ውስጥ ይሄ አልበም አድማጭ ዘንድ እንዲደርስ በየትኛውም መንገድ ሊያግዙን የሚችሉ ሰዎች ካሉ በራችን ክፍት ነው። ነገሮች ሲሰሩ አልጋ ባልጋ ይሆናል ተብሎ አይጠበቅም። ከቤተሰብ ከባለቤት ከልጆች ጋር በተገናኘ ያሉ ፈተናዎች ስለነበሩ ማለት ነው። ይህን አልበም ስትሰራ እንዴት ነው አበረታተው ነበር? ለልጅ ለባለቤት ያዜምከው ነገር አለ እነሱን የሚገልጽ? ያው አይጠፋም ይኖራል። እንግዲህ እንደውም ሙሉ አልበሙ ለእነሱ ቢሆንማ ደስ ይለኝ ነበር። ሁሌም ፈገግታ ለባለቤት ነው እሱ ተዘፈነው? አዎ። እሺ። ሰኖ ደም ይገልጽልኛል ይያስባለሁ። ምክንያቱም ከነገሮች ጋር የምትለዋወጥ ሴት አይደለችም እንደዛ አይነት ስብና የላትምና እንግዲህ ያው ሚስትን በምን ልትገልጽ ትችላለህ? በምን ማትገልጽ? ምንን ማይደንቃት የለም ደስ የሚያስገርማት ሁሌም ደስተኛ ከፈለችው መስዋዕትነት ልክ ባይሆንም ልቤ ጋር ያለው እውነት ይደርሳት ዘንድ ሁሌም ፈገግታ የተሰኘውን ስራ ለሷ መታሰብ የሆነ ሰርቼላታል። ልጆችህ ስንት አመት ናቸው? ምናልባት የመጀመሪያው ናታን ይባላል፣ አሁን ወደ 9 አመት እየሄደ ነው። ሁለተኛው ሐሴት 4 አመት ተኩል፣ ሶስተኛው ናርዶስ ናት። ይሰማሉ ሙዚቃህን? በደንብ ነው የሚሰሙት። ያው እዛም ሳምፕሎችን ይዤ ስለነበረ ስቲል ከመኪና ውስጥ አልወጣም እስካሁን እስኪወጣ ድረስ አልበሙ ማለት ነው። በደንብ ነው የሚሰሙት። እኔ መሆኔን ግን አያውቁም ነበር። የሌላ ሰው ሙዚቃ ነው የሚመስላቸው። አሁን ነው ከተለያዩ ኢንተርቪዎች ምናምን በኋላ እኔ እንደውም ቋወቁና በጣም ኤክሳይትድ ሆነዋል። አይ ደስ ይላል። በጣም እናመሰግናለን አንዱፓ ስቱዲዮ መጥተህ ስለ አዲሱ አልበምህ ማን ነው ስላወራን በጣም ደስ ብሎኛል። መልካሙን ሁሉ እንመኝልሃለን። እንግዲህ ከዚህ በኋላ አልበም ስኬታማ እንደሚሆን ተስፋ እናደርጋለን። መሀል መሀል ላይ ስናጫውትም አድማጮቻችን ያው ጆሮ እንደሰጡት እናምናለን። እጅግ አመሰግናለሁ። አመሰግናለሁ ሰሌ፣ አንተንም የስቱዲዮ ባለሙያችንም በጠቅላላ ኢቢሲንም ለማመስገን እወዳለሁ። አድማጮቻችን መሰንበቻችን ይቀጥላል። ሰለሞን ጫላ ነበርኩ።